በክፍሉ ትከፋሷል? በክፍሉ ትከፋይል ማለት? እኔ ደስተኛ ነኝ። ደስተኛ ነኝ። አንተማ እንዴት ደስተኛ አትሆን እንዴ? አዎ። እሺ እሺ። ይልቅ እንጫወት። ቺናማይ አሁን እንደው ወደኛዬ ነጭ አስደስታለሁ። ምንድነው? በሩ ተቆልፏል። ማን ነው ጫሽ የገባው? እኔ አይደለሁ። አንተ ነህ? እናንተ? ያመኝ ነው። እንግዲህ የሰበርኩትን መጠገን አለብኝ መሰለኝ። አልጋውን በምስማር አንቺን ደግሞ ሌላ ምን ኦይ እንችልማ መገዛልሽ ነገር ለማ ምንኪ ጋር ይሁን ለናብረናታችሁ ሁላችሁ ካሁን ወቁ። ወይኔ አንድ ነገር ልንገራችሁ፣ ምንም የማምለጫ መንገድ የለም። እሺ በቃ ሁሉም በተዘጋጅቷል። እርፍ እናንተ ይህን ስደነግጥ የሚያመኝ ነገር ትቶ ነበር ጀመረኝ ማለት ነው። ወይኔ ባገኘሁት ግን ማነኝ? የዚህ ቤት መሀንዲስ እንዲህ ምንድን ነው? ሌባ በሀገሩ አይኖርበትም እንዴ? እንዴ አንድ የመውጫ መንገድ እኮ የሆነ የአደጋ ጊዜ በር እኮ ጭራሽ የለውም እኮ ቤቱ። ይህን ያህል ሰዓት ቁጭ ብለን አሁን ፍላይት መሰረዙ ምን የሚሉት ነው? እሺ ምን ይሻላል? ጎሽ እሱ ነበር የቀረ። ጭራሽ መልሰኛ አንተ ትጠይቀናለህ እና ምን ላድርግ? አትመልስልኝ ከሆነ ከችግር ማመጫ 1001 መጽሐፎች አንብቤያለሁ እና ምን ትለለ አንዱን እስቲ ተናገር። አላነበኩም። እሺ ኧረ በእናታችሁ እኮ ተረጋግተን እኮ ነው ማሰብ ያለብን። ተው። በአየር መለወጥ ነው እኮ ፍላይቱ የተሰረዘው። ምንድን ነው ነገር? ሌላ ቀን ነው። እስኪ ቤት ደውዪና ስልኩን ስጪ። ዘበኛው ይህን ጥሪ ሰምቶ መጥቶ ሌላ ጉዳዩ እስከምንገባ የራሴን እርምጃ ግን ወስዳለሁ። ምን ተገላገል? ማነ ሹፌር? እስኪ ቶሎ ንዳም። አዎ ተመልሻለሁ። የኔን ሹፌር ረፍት ስለሰጠሁት ያንተን ሹፌር ባክላክልኝ። አንድ ቦታ ልኳል። ለካሳ ጅሪት እስከ ዛሬ ድረስ ያላረገዝሽው መድኃኒትሽን እየቀምሽ ነው። እናላቅ ብል ኑሮ አሁን ምን አለበት ብታረግዥ? ወዲህ ዘመዶች ናቸው አወጡ አይትም። ወዲያ አንተ እኮ ስማ፣ ዘመዶች ስለሆኑ እኔ አንተ ባረ ጊዜ ነ ጌታ ከእኔም መዋለዱን ባይፈልጉትስ? እኔ የሚቆጨኝ ታረግልኛለሽ ብዬ ነጋጣ ባንቺ ጋር እየመጣሁ ወገቤን መቁረጥ ብቻ። ያለመረብን ወገብ ቆረጣ ወገብ ቆረጣ ቢሆን ምን ያንተ የብቻ ታደርገዋል? የጋራ ነው። አረውጭ ለምዬ ምን ነው ከፋ? ዛሬ ግን አልዋጥኩ። እንዲያው እርግጠኛ ነኝ ዛሬ ሳላረግዝ አልቀር። ወይኔ አረገዘች። ታንጀትሽ ነው ዘውዴ? እንዴት ነው እኔ ልጅ አባት ልታረጊ ነው? እንግዲህ እመቤቴ ጋር እመቤቴ የፈቀደች ያው ነው እንግዲህ የልጅ አባት መሆን። አረ ወይኔ በእናታችሁ ወይኔ ወንድሜን በቃ በእናትህ አማረኝ ልትለው ነው?
በቃ ብዙ ነገር ሊያምራት ነው። ወንድሜ በዛብህ እንኳን ወደኛ የአምሮት ግሩፕ ተቀላቀልክ በሰላም። እንዴ ቀጥ ታቆማለሽ? በጣም የሚያስጠላብ አቆምከ። በቃ እንዲህ ነው ስታይል። ነገሮችን ይኸውልህ ቀለል አድርገህ ካላያቸው ክብደታቸው ለአንተ ነው በኋላ። ኧረ እግር ባይኔ ምንም ማለት አይደለሽ። አሁን ነው የሚታየ፣ አሁን ነው የሚገለጸለ። አንዴ ልናገር እያመመኝ ነው። ሰዎች ውጭ ሀገር ሄዱ ተብሏል ነበር እንዴ? እና ወይ ወክሰብ እንድነው ዘመኑ እንደዚህ ነው ሲሆን እንዴ? ሚስቴ እኔ ሚስቴ ልዩ ሚስቴ እሱ ቤት ነው። እኔም እኮ ተናግር ያለው ለተልእኮ ነው አይደል ያመጣን? የኔ ነገር ለኔም ይገርመኛል። ሄደስባል ቀራለው ቀረስባል ይሄዳለው። ለማንኛውም ሰሞኑን መሄዴ ስለማይቀር ተገናኝተን አንዳንድ ነገር ብናወራ ደስ ይለኛል። ለማ ሻንታውን ስታወርድ የልዩን ቦርሳና ጃኬት እንዳትረሳ። የበሩን ቁልፍ አገኘሁት እጅ አስገባሁት። ወይ ምን ዋጋለሁ? ምን ዋጋለሁ? አታውን ተደርድረው። ምን ዋጋለሁ? ምን ዋጋለሁ? አታቸው ተደርድረው። ለእሱም ቢሆን መፍትሄ አይጠፋውም። እሺ ወንድሙ ሲያዘ ተዘጋት ወይታላቸው። ማነ ዘውዴ? ኧረ ቁልፉን አቀብሉኝ። እሺ እሺ ቆይ እሺ ዘውዴ አንቺ በርሽ ላይ ማንጠልጥዩዋል ነበር። አዲያምን ወሰደ ይባላል አልደግም። እኔ ምን አባት ያውቃሉ? ቱ ምን የተረገመ ቀን ነው። ወይ ለማ አንተ ይልቅልማ ልብ ብለህ አስታውሰው እባክህን። እንዲሁ መቼም ልብን አጠፋሁት ሰንብቻል። እንዲሁ ምን እርግም ብሎ በቀረብኝ። እቴ ረጉዲያ ወረኛ ወሬማ ታውቂያለሽ።
ቁልፍ ተፍቷቸዋል መሰለኝ። ቁልፍ ተፍቷቸዋል መሰለኝ። እሱማ ነው ብቻ በሯ ላይ አንጠልጥየው ነበር ምን እንደሰወረው እንጂ አለቱ። እንግዲያው ስዛ ሪዘርፍ ቁልፍ አለ ሄድና ፈልግ። ይሁን እሺ። ጎሽ ከማዘዝ ወደ መጠየቅ ተዛወርክ። ጥሩ ነው ይሻላል። ቆይ መፍትሄ ትላላችሁ? መፍትሄው ምን እንደሆነ ታውቃለህ? መደበቅ። በቃ ያለን አማራጭ መደበቅ። እስኪ ለእኔ ስጠኝ አንተ ጌታ ሻንታው ስማ። ይሄ ቶሎ ቤት ሽንቴ መጥቶ አለፈ አንዳ ነው የሚመስለው። ለምን ትከራከረኛለህ? አድርግ ያልኩህን አድርግ። ማሬ እባክሽ ነይልኝ፣ ስልክ ወድቆብኛል። ጌታ ተይው በቃ አግኝቼዋለሁ። ባልሽ ቼን የምትመጪውን ነገር ተይ ብልሽም ቢያልሽ እትዬ ምን አባት ይላል ግን ነው ቢያነቃቃይ ይልኩ ልዩ ምሳ ቀርቧል እኮ ነው እንጂ Thank you.
ማሚ ሩዝ የለም? አለ። ሂጂ አንቺ ስልኩን አንሺ፣ እኔ አመጣልሻለሁ። በቃ ሰፈር ኮንሽ አውረን እንወጣለን። ታምራት ማግኘት ፈልጌ ነው። በረጋ ስደርሽ የውጭ ደውል ደውይልኝ ይወጣል። ልዩ አልጨረሽም እንዴ? ምን ነው ብላ እንጂ ልጨምርልኝ። በቃ ምንድን ነው የምታስበው? የሚታሰብ ነገር ይጠፋል ብለሽ ነው? ሹካዬን እንዴት አደረኩት? አሁን ድምፅ ሰምቼ ነበር፣ ወርቆ ይሆናል። ማነሽ ልዩ? እባክሽ እኔ ውጭ ደውል ይሰማኛል። በር ክፈች እስቲ። ልዩጌ፣ እዚህ ቤት ውስጥ ምንም ነገር አላየሽም? ኧረ ምንም አላየው። አይ ልጄ፣ የአባትሽ ባህሪ እኮ ተቀያይሯል። ማሚ፣ መስሎሽ ነው? ደግሞ ከጊዜ በኋላ አይነ ስውር መሆኑ ያበሳጫል።
ድሮ ይጠርማል የነበረ ሰው ዛሬ ሁሉን ነገር በአይኑ ብርሃን ምክንያት ሲያጣ ላይ አበሳጨው? አይመስለኝም። ለማንኛውም ቶሎ ተመለሽ። ዛውዲዬ። አቤት እትዬ። ይኸውልሽ እንታዩና የሳሎኑን ምንጣፍ አጣቢዋ ስለሚመጡ አሁን አውጥ። ኧረ ይሻላል። አዎ ብቻሽን ደግሞ አትቼ ከለማ ጋር አንድ ላይ ጠቅሉና። እሺ ሌላስ ምን አለ? ሌላ ምንም፣ እሱን ብቻ አውጥ። እሺ እሺ እትዬ ትግል። እሺ እኔ የምልሽ ይሄ ምንጣፍ እኮ አንድ ሀገር ነው፣ እንዴት አድርገን ነው የምንጠቀልለው? ለማ ደግሞ ምን ችግር አለ? ይኸውልህ መጀመሪያ ሶፋውን ብድግ ብድግ አድርገን እናስጠጋዋለን። ከዚያ በኋላ ምንድን ነው የምናደርገው? እጅ በእጅ እኮ እንዲመጠቅለል እኮ ነው። ምን ችግር አለው ብለህ ነው? አሃ ሶፋው፣ አዎ ሶፋው መጠቅለል መጀመሪያ። ይሄን ማሳ ለማ በይሽ ምሽ Oh, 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 oh
በሱቅ በሱቅ ስልክ አሁን እኔ ያለሽው እልሽ በደንብ ስሚኝ እየሰማሽኝ ነው አልሰማህም ቀሎብሻለ እንደም ቤት መጣ መኩራት ነው አንተ ታፊ ስራ ላይ ሆኜ እኮ ነው ከጉዞ ለጊዜ ስለቀረና የነበርኩ እኮ ባለመሸኘት ማኮፍ የነበረብኝሽ አሁን ትመጣለህ አትመጣም ችግር በኋላ ልውልሻለሁ ይቅርታ ደውልልሻለሁ ቻው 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 ያችሁን ስለተሻማው አዝናለሁ አንድ አፍታ ወራ ወራ አርጌ ወርዳ ስለ አንድ ሴት ላውራችሁ ነው በጣም ስለምወዳት ያለ ስስት ጥግ ድረስ ስለማፈቅራት ሴት ፍቅር ማለት እኮ ራስን አሳልፎ መስጠት ነው እስከ ነፍስ ድረስ ከዛም በላይ እኔ ግን ከዛ በላይ የምሰጣት ትልቅ ጉዳይ አለ ህይወቴን ብቻ ሳይሆን ሙሉ ጊዜንም ነው የምሰጣት የምኖረው የምተነፍሰው ለሷ ነው እና ይቺ ሴት እዚህ እናንተ መሃል ትገኛለች ናርዲ ዛሬ እኮ ልደትሽ ነው እንኳን ተወለድሽ ልደት ምክንያት በማድረግ አንድ ሙዚቃ ጋብዘናል በእኛ ወጪ እኔ አይደለሁም የተበደልኩት ለምን ይቅር ይቅር በለኝ እናቴ ስራ ይጀምራል አይደለም ድርሰሽ ይቅር በለኝ በልጉረስ ድርሰሽ በል ለምን ደሞ ሀጋሽ እየተረፈይና
ምንድን ነው? አላረፍም እንደዚያ። መቼም ስም አለው እንዲያ ነው። ጥሩ ነው፣ ይጣፍጣል። ዘውዴ ኋላ እንዳይጣለኝ። አረ ምንም አይደለም። አንተ ደግሞ ያዝ፣ የሰጡን እሺ ነው የሚባለው። የክፉ ነገር ሰጣል። ለምዬ በል እንግዲህ ብላ ጠርሻት። እሺ ሂጂ። ወይ ዘውዴ፣ ምኑን አመጣች? ይዘፈታ አነጋገርን በጣም ወደናል። በተለይ ቃል ስጠቃቃም በጣም ደስ ይለው ነበር። አመሰግን ስለውቁ ደስ ብሎ በጣም እድለኛ ነሽ፣ ጥሩ ጓደኛ ነሽ። አይ አንድ ጊዜ ብቻ አላናግር፣ አንድ ጊዜ ብቻ አላናግር። አንድ ጊዜ ብቻዬን ታናግሪ? ኦኬ፣ ችግር የለም፣ ደውልልኝ። አንድ ቀን ተነጠነ ሰው ሆነ አይቻላል። እሱን ለማስደሰት ጀግና ሆነላት። ታድላ ለሴትና ለኑሮ ጀግና ካልሆን ሕይወት ትርጉም የለም። ልዩ ወይ ማሚ? አባትሽስ? ጸሎት ቤት መሰለኝ። ለምን አተኛም? ይሄ ጌታ መሽቷል እኮ። ግድ የለሽም፣ ትንሽ ዜና ልስማ እና ተኛለሁ። ተው ተው ተው፣ መቆየት እኔ ምንም አይታየኝም። ግባ እና ተኛ። ግድ የለሽም፣ ሲደክመኝ እኔ እራሴ ተኛ የለ Thank you.
እዚህ ቁንጆ ስልክ ለራጀም ሰዓት ይዛው ነበር። አው የውጭ ስልክሽ ነበር ወይ? ወይ በእናትሽ ዛሬ በጣም ደክሞኛል ለተኛ በእናትሽ። አይገርምም ተዛፍነልኛል። አረ ዛታሽ ኮረምኛል። አረ ዛሻ ወሬ ነው ስጪኝኛል። በልቀጥል አረተይ ውቢት አረተይ ሸጋ ሸጋ አረተው ሸጋ ያንቺ ፍቅር ሰርጎ ጉዳኝ እንዳለንጋ አረተው ሸጋ እንዳለንጋ አረተው ጉል አረተው ሸጋ ሸጋ አረተይ ሸጋ ያንተ ፍቅር ሰርጎ ጉዳኝ እንዳለንጋ። አማሪ ተነሽና ገላሽን ተጠብሽ ተኝ በእናትሽ። ደክሞኛል በቃ ጨው ቻይኩ። ነው ልጅ ወይ አባ ሾው ምን ፈልጌ ባሩቃም ምንም እንዳል ታይ ነገ ሰራተኛ መጥቶ ይሰራዋል። አሁን እኛ ጋር ወሰጂ አለ አራት ይቻላል። በፍቅር እንደገለጽክላት ወድሻለሁ። እሷ ምላሿ አልወድም ቢሆን አቦ ትቀራ ሌላ የምትወደኛ ገኛለ። ይሄ ተልካሻ ፍቅር ነው። እውነተኛ ፍቅር እንደዚህ አይገለጽም ባይን ፍርቁ ፍቅርኮ ለሚወዱ ሰው ራስን አሳልፎ መስጠት። ደግሞ ለሴት ራስን አሳልፎ ይልስት የቀለድክ ነው አባ። እሱ ፊልም ላይ ነው። እሺ አረጋሽ አረበና ትሽ እሺ ተዘጸለ መካባ አረ ሙሴ በእናት ማን ነው ይሄንን አይዲያ ያመጣው? ደለክ ነው እንትና አረ ግሬት ስባደረኝ መጀመሪያ ነበር ማስተዋል። ኧረ በእናትህ ምን አይነት ቀን ማን ነው ይሄንን አይዲያ ያመጣው? በእናትህ ምን አለ ግሬን በሰበረው? እንዴት ገባች? በአጥር ዘለጋሽ ግን ተጸጽተናል። በአጥር ነው የዘለለው።
መቼ? ስንሳሌ ነበር እግዚአብሔር ጉዳይ አስር ጉዳይ እንደዛ ነገር ታላግጣለ እንዴ? ሙሉ መያዝ ነው? አረ አይደለም በእናትሽ። ከሌባ ጋር መደራደር ምን ያስፈልጋል? ተነሽና ስልክ ደውይ። ምን ቤተሰብ ጋር አርድ ነው? ፖሊስ ጣቢያ። ፖሊስ? አዎ ፖሊስ ጣቢያ። ወንድ ልጅ የላችሁ በእናታችሁ? ዞር አላችሁ? ይኸው ፎቶ ነው ያለኩ። ፎቶ ታዋክ ሞቷል ባለ ይሆናል። በቃ ጋሼ ስሞት ነው ይፍቀዱልኝና እግርግራችሁን ላሳጥ። እሺ ዳይሉ ጋሼ፣ እሺ ዳይሉ ጋሼ። ታውላል ሁሉም ነገር በስነ ስርዓት ሲሆን ይሻላል። ተው። አራ ሌባ ምን መለማመጥ ያስፈልጋል? መለመጥ ነው እንጂ። ተው ነገር ያለ ያለ ምንም መፍትሄ ለቱ ሊነጋ ነው። ለምን ተነስተሽ ፖሊስ ጣቢያ አደቡይ? ተነሽ። አረ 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 ማዘር መናዘር። እቺ መኪና ያንተ ነች? አዎ። ከታክሲና ከሚስት ማንን ትወዳለህ? ምን እየጠየከኝ? እዚህ ጋ ወርድ። በቃ እንትን ጥያቄ እንግዲህ አልመለስክልኝ። አባ ይህ መኪና ይታያል? ቢሰረቅብኝ፣ ብትገለበጥ፣ ሞተር ቢነክስ ኬትም አላገኘው። ሚስት ግን ብትሰረቅ፣ ብትገለበጥ፣ ሞተሯ ቢነክስ ናት ሙሉ ቀን አውጣ። ሂድሽ መጣ ሂዱ መጣ ሂዱ መጣ መጣ አድርጉልን ባይኔ ይው ይውት ጋሽ አርቴፊሻል ይው አረ ምን ጉድ ነው? አቤቱ ፈጣሪ፣ አየሁ እኮ ማየት ቻልኩ። ይሄ ፈንጂ አይደለም፣
ሰዎች ደስታቸውን የሚገልጹበት ርችት ከሽታዩ እየነደደ ሮኬ ጋሽ እናንተ ሰላማዊ ደስታችሁን ቀጥሉ። እኔ እወጣለሁ። ይሁንኩ ጋሽ። እኔ እወጣለሁ። እናንተ ደስታችሁን ቀጥሉ። ምንም ችግር የለም። ይቅርታ። አባቴ ጣቢያ መጥቶ 3 ሰዓት ላይ ቃሉን ይስጡ። በህክምና ቋንቋ ብሬን ቲዩመር ብለን የምንጠራው ይህ በሽታ ደጋግሜ እንደነገርኩት በጭንቅላታችን ውስጥ የሚወጣ እጢ መሳይ እባጭ ነው። አቶ ሙላት፣ በምርመራው ውጤት መሰረት እባጩ ኦፕቲክ ነርቭ የሚባለው ክፍል ላይ ስላረፈ አይኖት መልእክት እንዳያስተላልፍ ብርሃን ይጋርዳል። በተፈጠረው አጋጣሚ ከፍተኛ የጭንቅላት ግጭት እባጩ ከኦፕቲክ ነርቭ ቦታውን ስለለቀቀ ወይም ስለተንቀሳቀሰ በዛ ሁኔታ አጥተውት የነበረው ብርሃን ነርቮች ወዲያውኑ ማስተላለፍ ይጀምራሉ። አጋጣሚው እኮ በጣም የሚገርም ነው። አቶ ሙላት፣ ይህ ማለት ሙሉ ለሙሉ ዳኑ ማለት አይደለም። እባጩ በተለያዩ አጋጣሚዎች የተለያዩ ነርቦች ላይ ሊያርፍ ይችላል። ስለሆነም ይህ አደጋ ያስከትላል። ዘላቂ መፍትሄ የሚሆነው ወደ ውጭ ሀገር ሄደው የጭንቅላት ቀዶ ጥገና በማድረግ እጢውን ማስወገድ ነው። ለጤና ዋስትና የሚሆነው ያ ብቻ ነው። ምን ያህል እኮ እንደናፈቅሽኝ። አሁን ገና ጀግና ሆንክ። በመታሰሪ ወንዶ እንሸተትከኝ። አሁን እየናፈከኝ ነው። እንትን በቴሌቪዥን ያልኩትን አየሽው? እኔ እኮ እዚህ እስር ቤት ሆኜ አላየሁም። ምን ያህል እንደምወድሽ እኮ ህዝቡም እንዳውቀው ብዬ ነው። አመሰግናለሁ። ምንም አይደል። እስካሁን የጠፋው ብር መጠኑ አልታወቀም፣ ግን አባቴ ለመጨረሻ ጊዜ የሰጠኝ አንገት ሀብል ተጠርፏል። በጣም ይገርማል። ምን ከወርቅ የሚለየው ነገር አለ? ማለቴ ምን ሌላ መግዛት አይቻለም? አይቻለም። የአባቴ እኮ ልዩ ስጦታ ነው። ወይኔ ልዩ አድርጌው እኮ ቤድ ወንድሜ ይቀማኛል ብዬ ነው ያላደረኩት። የት ነው የታሰረው አልሽ? እድሌን ልሞክር እስኪ። ግድ የለሽ፣ እኔ በእስረኞች በኩል አጠያይቄ የሚሸጥ ነገር እንዳላቸው በሲስተም እደርስበታለሁ። ወይኔ ታሜ የሚሳካል ይመስላል። አንቺ ደግሞ ሁሌ አታምኝም። ሰው እንደዚህ ልሞክር ሲባል አይዞ በርታ ነው የሚባለው። እሺ እኔ ቆንጆ በርታ። ቃልን ስትሰጥ ተጠንቀቅ። ብቻውን ነው ብያለሁ። ይህን የማደርገው በአንተ ስህተት የአይኔ ብርሃን ስለተመለሰልኝ በተጨማሪም ለፍቅር ለከፈልከው መስዋዕትነት ስል እኔም በፍቅር ላልፍ ስለፈለግኩ ነው። አመሰግናለሁ። ለአንተ ስል አይደለም፣ ለከፈልከው መስዋዕትነት ስል ነው። ግባ። Oh, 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 oh
የደስታ መግለጫ መልእክት ለሙሽሪትና ለሙሽራ እንደደረሰ ያደረሰ ነው። አሁንም የሙሽሪት ጓደኛ ሂሩት ባህሩ እንኳን ደስ አላችሁ ብላለች። እናመሰግናለን። የለችም እንዴ? አልመጣችም እኮ ሆስፒታል። ሆስፒታል? ምን ነው ምን ሆነ? ባሏ ንጉስ መጡ። ንጉስ? ምን አለ ለኛ ሲል እንኳን ቁንጥጫ ቢያደርግላት ባይነ ሁሉም መረክላችሁ አረኳ ጫውን ቀን ጠላስ ልክ ያለ ሽሽ ለሚቀጥለው እርግዝናሽ ከአሁኑ አምሮትሽን ትወጪሽ የሆነ ነገር ውስጥ ትመላለች። ቃጠቆሙ ጠቃጠቆሙ ጠቃጠቆሙ አለ እንዴ? አለ እኮ የማስፈታ አለ አልኩ ይሆናል እንጂ አለ። አንዴ ስጦታ ሊሰጡ ነው። ሁሌም በትልልቅ ሰርጎች ውስጥ ትንንሽ ሰርጎች ይፈጠራሉ። ይህንን አብል ተስፋ ከቆረጥሽ በኋላ ምሰች ሁሌ በእኔ ተስፋ እንዲኖርሽ ነው። አሁን ላባት ሄደው አሜሪካ በዛው መስዋዕትነት የከፈልኩበት ፍቅር በድል ተጠናቋል ብለሽ ነበር። የደስታ መግለጫ መልእክት ከአሜሪካ አቶ ሙላት ሲሳይ ለሙሽሪትና ለሙሽራ የጫጉላ ጊዜያቸውን ማሳለፊያ 20 ሺህ ብር በስጦታ አበርክተዋል። እናመሰግናለን። ለሙሽሪትና ለሙሽራ ከሳንፌት ማተሚያ ቤት ሰራተኞች ሲጥ ሲጥ የማይል የአስር ሺህ ብር አልጋ ከነፍራሹ በስጦታ አበርክተዋል። እናመሰግናለን። ይቅርታ አንዴ ላውራ። አለምሽ ዛሬ ነው ዛሬ አለም ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ አለም ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ
is on.